حزن تنياو لبي كفل عسر بكتاي سامنت قلبت لي عسر نو كايمو غار علي من بتعم تنقط يمناكرو نغر طفاي اذا الدين يايين فيتي تقهير من نبر يلقو بيت انتباهتو أرسوم زمبلو عين عينين عيني أنيم من تاني على كوي ونذهنو إزو ما كنا غري أركض هو دوني زو ساكل لك كم غرا كباي كوستر بي يي كلا كبي نبر أركض أرسوم إني يي سايكولوجي تماري نين يي سوين سميت باندي أو كوال كذي بوارا ما شيء منين لما شو ودا تاسب إشي علي أم تنادي جالو من ماله سنو دغوسو አልኩት ማለትማ ኢሙነ ባት ወዳት ኑሮ የሷ ቀለበት ማሰር እንደዚህ ያስደነግጥህም ነበር ስለመት ወዳት ነው እንጂ መውደድ ደግሞ ኃጢያት አይደለም ወንጀል መስራት ነው እንጂ ኃጢያት ስለዚህ እንደሱ እኔ ማፍናንን ወዳታለሁ ማለቴ ነው አለኝ የቀለደብኝ ቀልብ ያናደደኝም የተጫወተው የጭንቅላት ጨዋታ ግን በጣም አስገረመኝ እኔ ግን وستيل لما دبك بترم السو باندي او قبي عجن نبكت نديتين اندمنم تقوط عطري فقق قالوكو ارسوم النامو جي عند حساب عدلين تسمع ماله عالي اشي من دنو عالكوت كا ايمو غار ستقنانيو كاني غار انداو الراهنا اني افنان اندمو الدات اندن اقرقوت نقرات عدلين انيم كا افنان غار سندقنان كا انت غار انداو الرانونا ايمون اندمت ودات اندن اقرقيني نقرات عدلون ከዚያም ሴቶቹ ይወያዩበት አለኝ ያመጣው ሐሳብ አሳቀኝ እውነትም የሳይኮሎጂ ተማሪ ቢይ እሺ ስማማለሁ አልኩት እናም በሁለተኛው ቀን ከኢሙ ጋር ተገናኘው ሰላምታ ከተለዋወጥን በኋላ እኔም ምልሽ በቀደም ፍቅሪ ዞኛል ስትይ ነበር ከማን ጋር ነው ያዘሽ አልኳት እንደመኮሳተር ይያልኩ እርሷም ፈገግ አለችና እስቲ መጀመሪያ ፊትህን ፍታ ደግሞ ኮስተር ብለ ለታስፈራራይ ነው እንዴ አለች ኢሙ ማለት በጣም ቀልደኛ ልጅ ናት እኔም እርሷም እኩል ፈገጋን እሺ እና ጓደኛሽ እንዴት ሆነች አልኳት ቀና ብላ አይታኝ የትኛዋ ጓደኛዬ አለች አፍናናታ ልጁ አልተኛ ብሎ አልኩ ምን ነው እሷ አትረዳውም እንዴ ልክ አንቺ እኔን እንደተረዳሽኝ ሆሆሆ የሳይኮሎጂ ተማሪ ስረየው አልኩ እኔም እሱን ሆንኩኩ እርሷም ሳቀችና ጣታ ጨምራ አርባክ አለች በይ አሁን ለዛሽ ጓደኛሽ ንገሪያት ልጁ እንዳይጎዳብን አልኳት እንደዚህ አውርቼ ስለማላውቅ በጣም ገርሟታል ቆይሱ አፍናንን እንደሚወዳት ነግሮህ ነው አለች አዎ እሱ ላይ ነገረኝ እኔም ማንቺን እንደምወድሽ ነገርኩት አልኳት ካፊያም ልጦኝ በጣም ደንግጣ አፈጠጠችብኝ ምን ማለት ነው እሱ ዛሬ ግን በጤናህ ነው ያወራ ያለው አለች ስታስቢው የምቀለድ መስላለሁ አልኳት ስሜታዊ ሆኛለሁ ምን ያወራው እንደሆነ እንኳን አላቅም ከዚህ በላይ ለደበቃት አልቻልኩም አሃ አሁን ገባኝ አንተ ለሁሉም ሰው እንደዚህ ብለህ ስለምታወራ ነው ግቢው ሙሉ ስለኛም ያወሩት አለች እንባ እየተናነቃት ኢሙ ተረጋጊ እንጂ እኔ ለማንም አላወራሁም ብላት ማራመነችኝ ተው እባክህ እኔ ታሪክህን ስትነግረኝ አሳዝነህ ነው እንጂ ሁሌም ካንተ ጋር መቀለደው ፍቅርም ብዬ አይደለም እኔ አባቴና ሀገሬን ትቼ እዚህ ያለሁት ለዓላማ ነው እንጂ ፍቅር ብዬ አይደለም እሺ አለችኝ አምራ ኢሙ ተይ እንጂ አታስቢ እኔ እንደርሱ አላደረኩም አልኳት እንዳደረክማ በገዛ እንደበት ነገርከኝ እኮ ለማንኛውም በጣም አመሰግናለሁ ብላ ጥላኝ ሄደች ምንድነው ያደረከው ሙጅ በራሴ እጅግ ተበሳጨው ወደ ዶርም ተመለስኩ ዮቴ አስጠልቶኛል በማግስቱ ከኢዘዲን ጋር ተገናኘው እርሱም እንዴት ነህ ሙጄ አለኝ ተወኝ እባክህ ምን እንዴት ነህ ትልኛለህ ሁሉንም ነገር አበላሸሁት አልኩት ቆይ ምንድን ነው ያበላሸው አለኝ አንተ ለአፍናን የተባባነውን ነገር ነገርካት እንዴ አልኩት አይ አልነገርኳትም ገና አልተገናኘንም እኮ በቃ ተው አትንግራት እኔ የሁለታችንንም ተናግሬያለሁ አልኩት ምን ማለት ነው አለኝ
እነዚያን ነገሮች አበላሽውት ነው ያልኩ። እስቲ የተፈጠረውን ነገር ንገረኝ አለ። እኔ ከኢማን ጋር سنገናኝ አንተ አፍናን እንደምትወዳት እንደነገርከኝ ነገርኳት። እሺ ከዛስ? እኔም እንደምወድሽ ለሱ ነገርኩት አልኳት። ከዚያም ኢሙ ተናዳ እንባ እየተናነቀት ትታኘለች አልኩት። አንተ ለምን እንደዛ አደረክ? የተስማማነው እንደዛ ነበር አለኝ። እኔም እንደዚያ እንደሚሆን አስቤ አይደለም ያልኩት። አዎ ወጅብ ነገሮቹ አንተ ያሰብካቸው እንደማይሆኑ እያወቅ ተደረገልህ። ከዚያም ተመለሰ እንደሱ እንዲሆን ፈልጌ አይደለም ያደረኩት ላለ። በጣም ጥሩ እንግዲህ ራስህ እንዳበላሸው ራስህ አስተካክለው እኔ አይመለከተኝም አለኝ። ቆይ ራስህ አይደለ እንዴ መውደድ ኃጢያት አይደለም ወንጀል መስራት ነው እንጂ ኃጢያት አላልክም? እና መውደድን መናገሬ አሁን ለምን ኃጢያት ሆነ አልኩት። ያንተ ኃጢያት ምን እንደሆነ ታውቃለህ። ሁሉም ነገር ጊዜ አለው በጊዜው ይሆናል። አንተ ግን አሁን ግቢው ሙሉ ወሬው ስላንተ በሆነበት ሰዓት ላይ እኔም ለሱ ነገርኩት ማለት አልነበረብህም። እንደዚህ ማለትህ ነው በሌላ እንድታሰብ ያደረጋት አለኝ። ወጅብ አንድ ነገር ልንገርህ፣ እዚህ ግቢ ውስጥ ትልቅ ስምና ክብር ካላቸው ሴቶች መካከል አንዷ ኢማን ናት። ስለዚህ እሷ ከምንም በላይ ለስሟና ለክብሯ ትጨነቃለች። እሷ እዚህ ግቢ ውስጥ በአንድ ዓመት ትቀድማለች። እስከዛሬ ከአንድም ወንድ ጋር ፍቅር ያልጀመረችው የሚወዳት ወንድ አታ ይመስልሃል? ለስሟ ስትል ነው። በእኛ ጀማ ውስጥም ትልቅ ክብርና ስም አላት፣ በትምህርት ቤቱም እንደዛው አለኝ። ኢዘዲን ያለው ነገር እውነት ነው። በአንድ ዓመት ትቀድመኛለች። እሺ ግን አሁን ምን ማድረግ አለብኝ? ምን ይሻላል አልኩት። የሳይኮሎጂ ተማሪ አይደል መላያጣም ብዬ ነው። እሱን እናስብበታለን። አሁን ሶላት ሰዓት ደርሷል፣ እንሄድ። ከሱ ጋር አብረን ሄደን ሰግደን ከሶላት በኋላ ቂራአት ስላለኝ ወደዛ ሄድኩ። ሁለተኛ ቀንም እንደባለፈው ምንም አልተናደድኩም እንድትለኝ በተስፋ መጠባበቅ ጀመርኩ። ግን አልመጣችም። በአሁኑ ከምሯ እንደሆነ አይኖቹ ያስታውቁ ነበር። እኔ በበኩሌ የማደርገውን አላቅም። በጣም ጨንቆኛል። ሁለተኛም ሶስተኛም ቀን ጠበቅኳት። ግን አልመጣችም። አላገኝም እንዳንቺ የሚረዳኝ ዝምታዬ። ዛሬ ብትርቂኝም ውዴ ይጨምራል እንጂ አይቀንስም ውዴታዬ። ፍቅርሽ ብርቱ ነው ኃይለኛ፣ ድንቅ ነው ውዴ ተአምረኛ። መሸነፍን አምኖ ላለመባል ፈሪ፣ እረሳው ይላሉ ብዙሃን አፍቃሪ። አንቺም እንዲያ ሆነሽ ርቀሽ እንዳትቀሪ። እንደ ቀልድ ቀናቶች አስቆጠርን፣ ከኢማንም ጋር አልተገናኘንም። የዓመቱ መጨረሻ ፈተናም እየደረሰ ነው። ከፈተና በኋላ ሁሉም ለረፍት ወደ ቤት ይሄዳል። እስከዚያ ድረስ ከሷ ጋር ሰላም ካልፈጠርን ከነ መፈጠር ተረሳኛለች። እሷ ረሳችኝ ማለት ደግሞ ማበዴ ነው። ከኢዘዲን ጋር ተገናኘን። ምን አዲስ ነገር አለ አለኝ። ያው ነው ሁሉም፣ ምንም ለውጥ የለም። እስካሁን አላገኘኋትም። እኔ ትላንት አፍናንን አግኝቻት ነበርና ያለውን ሁሉንም ነገር ነግሬያታለሁ እና እነግራታለሁ ብላኛለች። በቃ እሷን እንጠብቃት እሺ አለኝ። እሺ ከማለት ውጪ ምንም አማራጭ የለኝም። ስለዚህ ነገሮች እስከሚስተካከሉ ከመጠበቅ ውጪ ምንም አላረግም። ቁርአንም አሁን ጨርሻለሁ፣ ደግሜ እየቀራሁ ነው። ሐዲስንም እንዲሁ አልሐምዱሊላህ። ከዚያም በሁለተኛው ቀን እንደተለመደው ሐይቁ ዳር ቦታዬ ላይ እንደተቀመጥኩ ዋና አሚራችን ወደ እኔ መጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ ሙጄ አለኝ። እኔም ከተቀመጥኩበት እየተነሳው ወአለይኩም ሰላም ወራህመቱላሂ ወበረካቱ ኡስታዝ አልኩት። ሰላምታ ከተለዋወጥን በኋላ አንድ ነገር አንተን ለማማከር ነበር አመጣጤ አለኝ። ይቀጥላል።